ስ ውድ የኢትዮጵያ ስተላይ ቴሌቪዥን ተከታታዮች ይህ በሳምንት አንድ ጊዜ ይዘላችሁ የምንቀርበው የሳምንቱ አበይት ዜና ዘገባችን ነው ዜናው መቀርብላችሁ መኩሪያ ገብረ ሚካኤል ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮስ ከፕሮግራማችን ፍጻሜ አብራችሁ የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 ቀን 2013 ዓ በ440 የምርጫ ክልሎች የተከናወነውን አጠቃላይ ምርጫ ውጤት በአሳለፍነው ሳምንት መጨረሻ በስካይ ሆቴል ከናወነው መርሃ ግብር ይፋ አድርጓል ቦርዱ እስካሁን በሂደት ካሳወቃቸው የተራገጡና ጊዜያዊ የምርጫ ውጤቶች በማስከተል ምርጫውን በተከናወነ በ ቀናት ውስጥ የምርጫውን ውጤት ማሳወቅ እንደሚኖርበት በህግ በተነገገው መሰረት ቅዳሜ ሐምሌ 3 2013 ዓ ም የምርጫውን ውጤት ይፋ አድርጓል ሰውነት ተመስገን ተጨማሪውን ያቀርበዋል የኢትዮጵያ ብሔራዊ ምርጫ ቦርድ በሳምንቱ መጨረሻ ይፋ ባደረገው ውጤት መሰረት ለህዝብ ተወካዮች ምክር ቤት ድምፅ ከተሰጠባቸው 425 የምርጫ ክልሎች መካከል ብልጽግና ፓርቲ 410 መቀመጫዎችን ያሸነፈ ሲሆን የአማራ ብሔራዊ ንቅናቄ አምስት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አራት በኦሮሚያ የተወዳደሩ ሶስት የግል እጩዎች በአዲስ አበባ ከተማ አስተዳደር አንድ እጩ እንዲሁም በደቡብ ክልል የጌዲዮ ዞን ህዝቦች ዲሞክራሲያዊ ድርጅት ሁለት መቀጭመጫዎችን አግኝተዋል ከዚህም በተጨማሪ በዘጠኝ የምርጫ ክልሎች ድጋሚ ቆጠራ እንዲከናወን የተወሰነ ሲሆን በሰባት የምርጫ ክልሎች ደግሞ ምርጫ በድጋሚ ይከናወናል በአጠቃላይ በሁሉም ክልሎች 38 ሚሊዮን 954430 መራጮች ለምርጫ የተመዘገቡ ሲሆን ከተመዘገበው መራጮች መካከል በአዲስ አበባ 99 በመቶ በአፋር 97 በ በአማራ 94 በመቶ በቤኒሻንጉል ጉምዝ 55 በ በድሬድዋ 95 በመቶ፣ በጋምቤላ 89 በ በኦሮሚያ 96 በ በሲዳማ 100 በ በመቶ እንዲሁም በደቡብ ክልል 1 በመቶ መራጮች መርጧል በተጨማሪም ለክልል ምክር ቤቶች በተደረጉ ምርጫዎች ብልጽቅና ፓርቲ ያሸነፈ ሲሆን በአፋር የአርጎባ ህዝብ ዲሞክራሲያዊ ድርጅት አንድ የክልል ምክር ቤት መቀመጫ በአማራ ክልል የአማራ ብሔራዊ ንቅናቄ ስድስት የክልል ምክር ቤት መቀመጫዎችን በጋምቤላ ክልል የጋምቤላ ህዝቦች ነጻነት ንቅናቄ ሁለት የክልል ምክር ቤት መቀመጫዎችን እንዲሁም በደቡብ ክልል ኢዜማ አራት የጌዲዮ ህዝቦች ዲሞክራሲያዊ ድርጅት ሁለት መቀመጫዎችን አሸንፏል ይህም እስካሁን ድረስ በአንድ ፓርቲ ብቻ ተይዘው በነበሩ የክልል ምክር ቤቶች ውስጥ አዲስ ክስተት ሆኗል የቦርዱ ምክትል ሰብሳቢ አቶ ውሸት አየለ በሳምንቱ የምርጫ ሂደት ሪፖርት ለምርጫው የቁሳቁስ ዝግጅት 847 ሚሊዮን ብር ወጪ የተደረገ ሲሆን በ674 የምርጫ ክልሎች የመራጮች ምዝገባ ተከናውኗል የምርጫ ምልክት በወሰዱ 49 የፖለቲካ ፓርቲዎች እንዲሁም የግል ተወዳዳሪዎች አማካኝነት 9505 እጩዎች የተመዘገቡ ሲሆን 148 የግል እጩዎች ና 87 ሴት እጩዎች ተወዳድረዋል በጠቅላላ 152700 የምርጫ አስፈጻሚዎች የተሰማሩ ሲሆን በምርጫው ቀን 42585 የምርጫ ጣቢያዎች ተከፍተው ድምፅ ተሰጥቶባቸዋል ቦርዱ በሂደቱ ያገዙትን የተለያዩ 39 ድርጅቶችንም አመስግኗል የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በዕለቱ ባደረጉት የመክፈቻ ንግግር ምርጫው የተከናወነው ቀላልና አስደሳች እንዲሁም ውጤቱ ይህ ነው በሚባል ጊዜ የተከናወነ እንዳልሆነ በማሳወቅ ምርጫው የተከናወነ ሆኖ በተለዋዋጭ ሁኔታዎች ውጭ የጸጥታ ችግር በነበረበት ዜጎች በተለያዩ ችግሮች ውስጥ በነበሩበትና ውረድ አውረድ በነበረብት ጊዜ የተከናወነ ብለዋል ይሁንና ቦርዱ ባስቀመጠው ግብር መሰረት የህዝቡን ድምፅ ወደ ስልጣን ለመቀየር ሲሰራ ቆይቷል ያሉ ሲሆን ቦርዱ ያደረገውን ምርጫ ከነ እንከኖቹ ባለድርሻዎቹ እንዲያዩት ለማድረግ በሚል ውጤቱ ማሳወቂያ መርሃ ግብሩ እንደተዘጋጀም አስታውቀዋል በመርሃ ግብሩ አገራቸው በምርጫ ብቻ ስልጣንን ከአንድ እጅ ወደ ሌላ እንዲሸጋገር የምናደርግበት መድረክ ክሆናል ብለው እንደሚያምኑም ጠቅሰዋል የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተወካይ ወኪል ሞሪንግ አቺንግ ምርጫ ቦርድን ምርጫውን ግልጽ በሆነ መንገድ በማካሄዱ ያመሰገኑ ሲሆን የአውሮፓ ህብረት ጨምሮ የተለያዩ ለጋሾችንም አመስግነዋል ከዚህም በተጨማሪ የተባበሩት መንግስታት ድርጅት ምርጫው መስከረም ላይም የሚቀጥል እንደሆነ በመግለጽ ለዚህ ድጋፍ ለማድረግ የተባበሩት መንግስታት ድርጅት ቁርጠኛ እንደሆነም ተናግሯል በኢትዮጵያ የጀርመን አምባሳደር ስቴፈን አውር የዛሬው የመጀመሪያው ዙር ምርጫ ውጤት ማስታወቂያ ሂደት የኢትዮጵያ ዲሞክራሲያዊ ሽግግር ማሳያ ነው በማለት ለምርጫው ወጡ በርካታ ኢትዮጵያውያን አመስግኖ አድንቋል አክለውም የኢትዮጵያ ብሔራዊ ምርጫ ቦርድ ቁርጠኝነትና ገለልተኝነት ያደነቀ ሲሆን በተለይም ለቦርዱ ሰብሳዊ ወይዘሮዊት ቡርቱካን ምስጋና አቅርበዋል አምባሳደሩ በአንዳንድ ክልጅጉሎች የዘገየውን ምርጫ በማስመልከትም ምርጫው በትግራይም ይደረጋል ብዬ ተስፋ አደርጋለሁ ያሉ ሲሆን ለችግሩ ወታደራዊ መፍትሄ የለውም ብለዋል በትግራይ መንግስት ያወጀውን የተኩስ አቁም እርምጃ ያደነቁ ሲሆን በቀጣይም ያልተገደበ የሰብዊ እርዳታ መስመር እንዲኖርም አሳስቧል ከዚህም ባለፈ በግጭቱ ተሳታፊ የሆኑ አካላት አባላትም በሙሉ የተኩስ አቁም ውሳኔውን እንዲቀላቀሉ ጠይቋል ከፍተኛ የሰብአዊ ቀውስ በትግራይ እየታየ ነው ሲሉም አክሏል በትግራይ የሚያስፈልገ የሰብአዊ እርዳታዎችን ማዘግየት ይቅር የማይባል የሰብአዊ ድጋፍ ግዴታችንን ሳንወጣ መቅረት ነው ብሏል ለኢትዮጵያ ችግሮች መፍትሄ ለመሻት ብሔራዊ ውይይት እንደሚያስፈልግ በመናገር ለዚህም ድጋፍ እንደሚያደርጉ ቁርጠኝነታቸውን በማረጋገጥ ጉዞ ደጋፊ ጓደኛ ሲኖር ደግሞ ቀላል ይሆናል ሲሉ አጋርነታቸውን አረጋግጠዋል በዘንድሮ ታሪካዊ ምርጫ መወዳደር በራሱ የሚፈጥረው ደስታ እንዳለ ሆኖ ፓርቲያችን በህዝብ ዩንታ አግኝቶ ሀገር ለማስተዳደር መመረጡ አስደስቶናል በውጤቱም ከአሸናፊነት ይልቅ ኃላፊነት ። ከድል አድራጊነት ይልቅ ታላቅ የሆነ ሀገራዊ አደራ እንድንረከብ አድርጎናል ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ የምርጫ ውጤቱን በማስመልከት በስተላለፉት የሳምንቱ መጨረሻ የእንኳን ደስ ያላችሁ መልክታቸው ነው መንግስት የሚመስረተው በህዝብ በተመረጠ ፓርቲዎች ቢሆንም ሀገርን መምራትና ማስተዳደር ግን ለተመረጡ ፓርቲዎችና መሪዎች ብቻ የሚተውም አይደለም ብለዋል ተፎካካሪ ፓርቲዎችና መሪዎቻቸውም እስከሚቀጥለው ምርጫ በመንግስት አስተዳደርና ህዝብን በማገልገል ሂደት ውስጥ ሚናቸው ሰፊ ሊሆን እንደሚገባ ለማስታወስ እወዳሉ ብለዋል ጠቅላይ ሚኒስትር አብይ በዚህ የእንኳን አድረሳችሁ መልክታቸው ዝርዝሩን ቀጥ ያቀርብላቸኋሉ በቀጣይ ወራት ብልጽግና በሚመሠረተው መንግሥት ውስጥ በአስፈጻሚው አካልም ሆነ በፍርድ ቤቶች በሌሎችም የፌዴራልና የክልል ተቋማት ላይ ንቁ ተሳትፎ እንዲኖራቸው በዘንድሮ ምርጫ በኃላፊነትና በብቃት የተወዳደሩ የሕዝብ አለኝቶችን ከዚህ በፊት ካደረግነው በእጅጉ ከፍ ባለና አወንታዊ ለውጥ በሚፈጥር መልኩ እንደምናካትታቸው ለመግለጽ እወዳለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ በዚህ የእንኳን አደረሳችሁ መልክታቸው በተጨማሪም እስከሚቀጥለው ምርጫ የበለጠ ተጠናክረውና ተቋማሚ አቅማቸው ደርጅቶ ብርቱ ተወዳዳሪ እንዲሆኑ አስፈላጊውን ድጋፍ ሁሉ ከማድረግ ወደ ኋላ አንልምም ብለዋል በዚህ ምርጫ የፈጠር አሸናፊና ተሸናፊ ሳይሆን ጠያቂና ተጠያቂ ያለባት የዲሞክራሲ ስርዓትን ነው በዚህ ደግሞ ያሸነፉት በምርጫ የሳተፉት ሁሉም አካላት ናቸው ላለፈው ግማሽ ክፍለ ዘመናት የሀገራችን ህዝብ ዲሞክራሲያዊ በሆነ መንገድ በነጻ ፈቃዱ የመረጠው መንግስት እንዲኖረው ብዙ ሙከራዎች ሲደረጉ ቢቆይም በተለያዩ ምክንያቶች ሲሰናከሉም ቆይተዋል በሂደቱ አያሌ ተማሪዎችና ወጣቶች ገበሬዎችና የቤት መቤቶች ምሁራንና መለዩ ወለባሾች መላው የሀገራችን ህዝብ ከፍተኛ ዋጋ ከፍሏል ካለፈ ልምዳችንና ባልተሳኩ ጉዞዎች ጠባሳ ሰበብ የአሁኑም ምርጫ ዲሞክራሲያዊነቱ ተጠብቆ ባይጠናቀቅ በሚል ስጋት ያለፉትን ወራት እንደ ሀገር በፍርሃት ተውጠን መክረማችን ሊካድ የሚችል ሀቅ አይደለም ኢትዮጵያውያን ግን ጨዋ ብቻ ሳይሆኑ አርቆ አሳቢ መሆናቸውን ዛሬም አስመስክረዋል የተሰጋውን ሳይሆን የሚፈልጉትን ማድረግ እንደሚችሉ በግብር አሳይተዋልን ዝናብና ፀሐይ ሳበግራቸው በረጃጅም ሰልፎች ሳይሰላችሁ እስከ እኩለ ሌሊት ታግሰው በፍላጎታቸው በካርዳቸው ገልጸዋል እንደ እኛ እምነትም በዚህ ምርጫ አሸናፊ የሆነው ህዝባችን ነው ከህዝባችን በመቀጠል በብዙ ውስንነቶች ውስጥ አልፈው በዲሞክራሲና በህዝብ ድምፅ ላይ ባላቸው ጽኑ እምነት ሐሳብን ፖሊሶቻቸውን ለህዝብ አቅርበው ብርቱ ውድድር ያደረጉት ተፏካሪ ፓርቲዎች የዲሞክራሲያዊ ሂደቱ ድል አድራጊዎች ናቸው ይህንም ምርጫ ልዩና ታሪካዊ የሚያደርጉት ብዙ ጉዳዮች አሉ በታሪካችን ለመጀመሪያ ጊዜ ከተጽዕኖዎች በተላቀቀ የምርጫ ኮሚሽን ፍርድ ቤቶችና ሌሎችም ተቋማት በግልጽ የተካተቱለት መሆኑም ሂደቱን ከመቼውም ጊዜ በላይ ታማኒና ዲሞክራሲያዊነቱም የተጠበቀ ምርጫ ያደርጉታል ብለዋል ጠቅላይ ሚኒስትሩም ምርጫው ዲሞክራሲን የመትከል ግባችንን አንድ እርምጃ እያስኬደ በመሆኑ ፓርቲያችን ከምን በላይ ቀዳሚ ይድሉ አድርጎ ይቆጥረዋል መንግሥት የሚመሠረተው በህዝብ በተመረጡ ፓርቲዎች ቢሆንም ሀገርን መምራትና ማስተዳደር ግን ለተመረጡ ፓርቲዎችና መሪዎች ብቻ የሚተው አይደለም ተዋካሪ ፓርቲዎችና መሪዎቻቸውም እስከሚቀጥለው ምርጫ በመንግሥት አስተዳደርና ሕዝብን በማገልገል ሂደት ውስጥ ሚናቸው ሰፊ ሊሆን እንደሚችል ለማስታወቅ እወዳለሁ ብለኋል ጠቅላይ ሚኒስትር አብይ አህመድ በዚህ የእንኳን አረሳችሁ የኢትዮጵያ ሰራዊት ከትግራይ ለቁ መውጣቱን በተመለከተ ጠቅላይ ሚኒስትር አብይ አህመድ ለፓርላማ ማብራሪያ የሰጡት በዚህ ባሳለፍነው ሳምንት ነበረ ህውሀት ክብርን ጠልቶ ዛሬ ለደረስበት ውድቀት ተዳርጓል ያሉት ዶክተር አብይ አህመድን አመራሩ እርምጃ እንደተወሰደበት እና ለህግ እንደቀረበም አስታውሰዋል ጎንደርና ባህር ዳር እንዲሁም አስመራር የሚመቱበትን ሮኬቶች ተረክበናቸዋል ያሉ ጠቅላይ ሚኒስትር አብይ አህመድ ከውስጥም ሆኖም ሲያዳክሙት የነበረው የኢትዮጵያ ሰራዊት ዛሬ ሀገራዊ ቁመና የያዘበት ሁኔታ ተፈጥሯልም ብለዋል ይህ በእንዲህ እንዳለም ዓለም አቀፍ እርዳታ ለጋሾች ወደ ትግራይ በረራ እንዲያደርጉ ፈቃድ የሰጣቸው በሳምንቱ መጨረሻ ላይ ነበርም የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ተቋም ኦቻ የገለልታኝነቱን መርህ በመጣስም የህዋትን አቋም በማስተጋባት ላይ ነው ሲሉ መንግስት ለተባበሩት መንግስታት ዋና ጸሐፊ አቤት እሷ አቅርቧል ሲሳ ያገና ተጨማሪውን አጠናቅሮታል አለም አቀፉ ሚዲያ እንደ ቀደሙት ሳምንታት ተናውራት አሁንም በኢትዮጵያ ላይ በክፍታ ደረጃ የተኮረ ቢሆንም ከትግራይ ቀውስ ጋር በተያዘ በቀጥታ በፌዴራል መንግስቱ ላይ የሚወጡ ዘገባዎች የቀንሶ ነው ታይተዋል ለጋሾቹም የቴሌኮሚኒኬሽንና ባንክ እንዲሁም የኃይልና የነዳጅ እጥረትን እየጠቀሱ ቢሆንም እርዳታ ለማድረስ ሁኔታዎች መሻሻላቸውን ገልጸዋል ከእርዳታ አቅርቦት ጋር በተያዘ ለጋሾች በአውሮፕላን እርዳታ ማድረስ እንዲችሉ ከሰነ 28 2013 ጀምሮ ፈቃድ ተሰጥቷል ሆኖም የትኛውም አውሮፕላን ስለያዘው ቃና ተሳፋሪው እንዲሁም ስራ አውሮፕላኑ ዝርዝር መረጃ ከማቅረብ ባሻገር ወደ ትግራይ ለመሄድ የግድ በቅድሚያ አዲስ አበባ ቦለ አቀፍ አውሮፕላን ማረፊያ መድረስ ይኖርበታል ከትግራይ ክልል ሲለቁም የኢትዮጵያን ድንበር ከመሻገሩ በፊት አዲስ አበባ መመለስና መፈተሽ ግዴታ ተጥሏል እስካሁን የለም ምግብ ፕሮግራም ለሁለት የመጓጓዣ አውሮፕላኖች ፍቃድ መጠየቁን የመንግስት መረጃ ማጣሪያ ማዕከል አርብ እለት አስታውቋል ይህ በእንዲህ እንዳለም የተባበሩት መንግስታት የእርዳታ ማስተባበሪያ ማዕከል ኦቻን በተመለከተ የኢትዮጵያ መንግስት ለተባበሩት መንግስታት ዋና ጻፊ አቤቱታ አቅርቧል ኦቻ የተዛቡ መረጃዎችን በማስተላለፍ እንዲሁም የህዋትን የድርጊት በማስተጋባት ከተልኮ ያፈነገጠ ተግባር ውስጥ መግባቱን የኢትዮጵያ መንግስት ገልጿል መንግስት አሸባሪ ሲል የጠራውን ህዋትን ኦቻ የትግራይ መከላከያ ኃይል በማለት መጥራቱንም የኢትዮጵያ መንግስት ተቃውሟል ጠቅላይ ሚኒስትር አብይ አህመድም በሳምንቱ መጀመሪያ ፓርላማ ቀርበው ስለ ትግራይ የተናገሩት የዓለም አቀፍ ሚዲያዎችንም ትኩረት ስቧል ዶክተር አብይ አህመድ በፓርላማው መድረክ ህወት ክብርን ጠልቶ ዛሬ የደረሰበት ደረጃ ላይ መድረሱን በዝርዝር አስረድተዋል የህወት ቡድን የኢትዮጵያ መከላከያ ሰራዊትን በማዳከምና የራሱን ኃይል በማጠናከር ና እንዲሁም በሌላው የሀገሪቱ አካባቢ ቀውስ በመፍጠርና በአደራጃቸው ሚዲያዎች ግጭት በማባባስ ተጫወተ ያሉትን ሚና አስታውሰዋል ህዝባዊ ወያኔ ሀርነት ትግራይ ራሱ በለኮሰው ጦርነት የከፈለውን ዋጋና የፌዴራሉ መንግስት አስመዘገብ ያሉትን ውጤት ዘርዝረዋል የችግሯ ምንጮች ህገ እርምጃ ተወስዶባቸዋል ለህግም ቀርበዋል ያሉት ጠቅላይ ሚኒስትር አብይ አህመድ የቀሩትም ተመሳሳይ ጥፋት እንዳያጠፉ መደረጋቸውን አመልክተዋል የሰሜን ህዝ ሰራዊትና መሳሪያዎቹን መውጣታቸውን ጎንደርና ባህርዳር እንዲሁም አስመራን የሚመቱ ሚሳይሎችን በመንግስት ቁጥጥር ስር በኋላቸውን አመልክተዋል ከሁሉም በላይ መከላከያ ሀገራዊ ቁመና የሚይዝበት ሁኔታ መፈጠሩን አስረድተዋል ከዚህ አንጻር ያገኘናቸው ውጤቶች ምንድን ናቸው በዚህ ጉዳይ ገብተን ምንድን ያሳካ ነው የሚል ነገር ቢነሳ ለችግሩ ግንባር ቀደም የሆኑ የዚህ ጉዳይ ሀሳብ ምንጮች ህጋዊ እርምጃ ተወስዶባቸዋል ለህግ ቀርበዋል የተቀሩትም ዳግም እንደዚህ አይነት ጥፋት እንዳያደርጉ ሆነዋል ይሄ በቀላል የሚታይ አይደለም ሰሜን ህዝ ነፃ ወጥቷል ትጥቃችን ተመልሷል ጎንደር ባህር ዳር አስመራ ቢተኩስበት ሚሳኤል ተመልሷል በኢትዮጵያ ህዝብ በብድር የተገዛው ሚሳኤል መልሶ ኢትዮጵያን ከማጥፋት እንዲቆም ተደርጓል ሰሜን ህዝን ቀምተን ትጥቃችን አዳብረን እንደፈለግና እናደርጋለን የሚለው ሐሳብ የማይሳካ መሆኑን ማሳየት ተሞክሯል ከሁሉ በላይ መከላከያን ሀገራዊ ቁመና ይዞ ጠንካራ ሆኖ እንዲገነባ በምንም መንገድ የማይገኝ መልካም እድልና ልምድ ተገኝቷል መልካም እድል ከዚያ በፊት በነበረው ሁኔታ እኮ ብታቅድ ምንም ነገር ብታስብ የጥፋት ኃይሉ እኩል ስለሚሰማ ምንም ስራ አይቻልም ነበር የሚያጠፋው የሚያለማውም አንድ ነው ሲፈናቀል የምታሰማራው ኃይል ግማሹ ያያላየው የሚል ነው ወይም ምክሉ አካል በዚህ ምክንያት መከላከያ ለማጠረጀት ለማጠናከር እድል ተገኝቷል ከትግራይ ግጭት ጋር በተያያዘ ከውጭ የሚሰማውን የተቃውሞ ድምጽ ከበስ ተጀርባው ሌላ ፍላጎት ያዘለ መንግስታዊ ለውጥን ጭምር ያለመ መስለ ዶክተር አብይ አስረድተዋል ከትግራይ ሰራዊቱ ማውጣት የተጀመረው ከወር በፊት በአራት ዙር እንደነበረ አስታውሰው ሁለተኛው ዙር ከምርጫው ሶስት ሳምንታት በፊት እንደነበረም ገልጸዋል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከትግራይ ወቅታዊ ሁኔታ ጋር በተያዘ ጠቅላይ ሚኒስትር አብይ አህመድን በሳምንቱ መጀመሪያ በስልክ አናግረዋቸዋል በዚህም የኤርትራና የአማራ ኃይሎች ከትግራይ ክልል እንዲወጡ ጠይቀዋል ይህ በእንዲህ እንዳለም የኢትዮጵያ መንግስት በአሸባሪነት የፈረጀው ህወት ተኩስ ለማቆም ቅድመ ሁኔታ ያቀረበው በሳምንቱ መጀመሪያ ላይ ነበር ህወት ባቀረበው ቅድመ ሁኔታ መንግስት በጀት እንደሚመድብለት ጠይቋል ለዝርዝሩም ሲሳይ አጌና ሰነ 21 ቀን 2013 ዓ.ም የኢትዮጵያ ሰራዊት ና ሌሎች የትግራይ ከተሞች በመውጣት የኢትዮጵያ መንግስት ያወጀውን የተናጠረ ቁም እርምጃ ሀገራት እንዲሁም አለም አቀፍ ተቋማት ከመነሻው የደገፉት ቢሆንም የአሜሪካ መንግስት በድርድር ላይ ና ዘላቂ የሆነ ተኩሳቁም እንዲደረግ ጥሪ አቅርቧል ህዝባዊ ወያኔ ሀርነት ትግራይ የትግራይ መንግስት በሚል ባወጣው መግለጫ ሰባት ቅድሞ ሁኔታዎች ካልተሟሉ የተኩስ አቁም አይነርም በማለት እሁድ ሰነ 27 2013 ያስታወቀ ቢሆንም የትግራይ ሰራዊት አዛዥ በሚል ሮይተርስ የጠቀሳቸው ሌትናል ጀነራል ጻርቃን ግብረትንሳይ ደግሞ ቅድመ ሁኔታውን ሳያነሱ በድርድር ተኩስና አቁም የሚል ጥሪ አቅርበዋል የኢትዮጵያ መንግስት በጊዜ የተገደበ አስፈላጊ ሆኖ ባገኘው ጊዜ ሊመለስበት የሚችል የተናጠል ተኩስ ለማቆሙን ተከትሎ ለቀናት ዝም ያለው የህወት ከስድስት ቀናት በኋላ ተኩሱ ለማቆም በርካታ ቅርብ ሁኔታዎችን ዘርዝሯል። የኤርትራና የአማራ ኃይሎች ከጦርነቱ በፊት ወደ ነበሩበት እንዲመለሱ በተራ ቁጥር አንድ የሚጠይቀው የህወት መግለጫ በኢትዮጵያ ውስጥ በጸጥታ በመረጃና በመከላከያ መዋቅር ውስጥ አሉ ያላቸው ኤርትራውያን እንዲወጡም ጠይቋል በዚህ በህወሀት ቅድመ ሁኔታ የአማራና የኤርትራ ኃይሎች ከጦርነቱ ከመጀመሩ በፊት ወደ ነበሩበት ይመለሱ የሚለው የአማራ ኃይሎች ወልቃየትና ራያን ይልቀቁ ኤርትራውያን ደግሞ ከባድመና አካባቢያ ይውጡ ማለት እንደሆነ መረዳት ተችሏል መረጃዎች እንደሚያሳዩት የኤርትራ ሰራዊት ከ18 ዓመታት በፊት ዛሄግ ነዘላን በኢትዮ ኤርትራ ድንበር ኮሚሽን ውሳኔ በተፈረደለት ባድመና አካባቢው ይገኛል የድንበር ኮሚሽን ውሳኔ ይግባኝ የሌለውና የኢትዮጵያ መንግስትም የተቀበለው ቢሆንም በቅድሚያ እንነጋገር በሚለው ሳይስማሙ ቆይተው ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ሲመጡ እልባት ቢያገኝም ህዝባዊ ወያኔ ሀርነት ትግራይ ላይ ተባባሪ ባለመሆኑ ተንጠልጥሎ እንደቆየ መረዳት ተችለዋል ህዝባዊ ወያኔ ሀርነት ትግራይ በአማራ ኃይሎች ተያያዘ ያለው የወልቃየትና የራየ አካባቢ ለ30 ዓመታት ሲያወዛግብ የቆየ ከመሆኑ ባሻገር በተለይ ወልቃየት የሱዳን መውጫ በመሆኑ ለኢትዮጵያ መንግስትም ወሳኝ ስፍራ መሆኑ መገንዘብ ተችሏል ህዝባዊ ወያኔ ሀርነት ትግራይ በተራ ቁጥር ሁለት ያቀረበው ቅድመ ሁኔታ ጠቅላይ ሚኒስትር አብይና ፕሬዚዳንት ኢሳያስ በትግራይ ደረሰ ላለው ዘር ማጥፋትና ዘር ማጽዳት ተጠያቂ እንዲሆኑ የሚጠይቅ ሲሆን የተፈናቀሉ እንዲመለሱ የወደመው እንዲሰራ እንዲሁም ካሳ እንዲከፈል የሚጠይቀው በሶስተኛ ተራ ቁጥር ላይ ተቀምጧል ኤሌክትሪክ ውሃ ቴሌኮሚኒኬሽን ባንክ እንዲሁም ሌሎች አገልግሎቶች ስራ እንዲጀምሩ የአየር በረራ እንዲቀጥል በተራ ቁጥር አራት ቅድመ ሁኔታ ያቀረበው ህወሀት ስልጣን ላይ ያለውን የጠቅላይ ሚኒስትር አብይን መንግስት ህግ ወጥ መሆኑን በመግለጽ ይኸው ህግ ወጥ ያለው መንግስት በጀት እንዲፈቅድለትም በተራ ቁጥር አምስት ላይ ጠይቋል የኢትዮጵያ የመከላከያ ሰራዊትም ሆነ የፖሊስ አባል ትግራይ እንዳይገባም በቅድመ ሁኔታነት ተቀምጧል በተራ ቁጥር ስድስት የፌዴራሉ መንግስት የስልጣን ዘመን ካከተመ መስከረ 25 2013 በኋላ የወጡ ህጎች በትግራይ ላይ ተፈጻሚ እንደማይሆኑም ገልጿል የታሰሩ የትግራይ ተወላጅ የሆኑ የመከላከያ ስራዊት አባላት እንዲፈቱና ጥቅማ ጥቅማቸው እንዲከበር እንዲሁም ከፌዴራልና ከአዲስ አበባ አስተዳደር ከስራ የተሰናበቱ የትግራይ ተወላጆችን በተመሳሳይ ወደ ስራቸው እንዲመለሱና ጥቅማ ጥቅማቸው እንዲጠበቅ በማንነታቸው የታሰሩ ሌሎች ኢትዮጵያንም እንዲፈቱ ህወት ጠይቋል እነዚህ በዝርዝር የተቀመጡት ሰባት ቅድመ ሁኔታዎች ካልተሟሉ ተክስ እንደማያቆምም አስታውቋል እነዚህ ሰባት ቅድመ ሁኔታዎች ተፈጻሚ የሚሆኑት በውይይት እንደሆነም አስረድቷል ከሁለት ቀናት በኋላ ለሮይተርስ ቃለ ምልልስ የሰጡት ሌትናት ጀነራል ጻድቃን ገብረትንሳይ የተዘረዘሩትን ቅድመ ሁኔታዎች ሳይጠቅሱ ከመንግስት ጋር በስምምነት ተክሱ ለማቆም ያላቸውን ዝግጁነት ገልጸዋል ሮይተርስ ከማይታወቅ ስፍራ በሳተላይት ቴሌፎን አገኘኋቸው ያላቸውና የትግራይ ሰራዊት አዛዥ ሲል የጠቀሳቸው ሌትናት ጀነራል ጻድቃን ገብረትንሳይ ለእውነተኛ የፖለቲካ መፍትሄ ስንል ራሳችንን አቅበናል አለም አቀፉ ማህበረሰብም ይህን እንዲረዳ እንፈልጋለን ያሉን ሌትናል ጀነራል ጻድቃን ገብረትንሳይ መንግስት በድርድር ተኩሱ ለማቆም ካልተዘጋጀ አማራጩ ወታደራዊ ብቻ ይሆናል ሲሉም ተደምጠዋል በህዋት በኩል የወጣውን ሰባት ቅድመ ሁኔታ ወደ ጎን በመተው በቀጥታ በድርድር ተኩስና ቁም ሲሉ ጀነራል ጻርቃን መጠየቃቸውን አንዳንድ የፖለቲካ ተመልካቾች በህዋት አመራር ውስጥ ልዩነት አለ የሚለውን የሚያሳይ እንደሆነ ሲገልጹ ሌሎች ቅድመ ሁኔታው ከምዕራባውያን ደጋፊዎቻቸው ባስከተለባቸው ወቀሳ ጀነራሉ ይህንን ለማድረም የሮይተርስን መድረክ ተጠቅመው ሊሆን እንደሚችል ግምታቸውን አሳርፈዋል በህወሀት ውስጥ ክፍፍል ይኖር ይሆን በሚል ለቀረበላቸው ጥያቄም ጀነራል ጻድቃን ምላሽ ሰጥተዋል ዘ ኤሌፋንት በተባለው ሚዲያ ማክሰኞ ሰና 9213 ጁላይ 6 201 በጽሁፍ በወጣው ቃለ መልሳቸው ችግሩ እንዴት ይፈታ በሚለው ላይ የተለያዩ ሀሳቦች መንጸባረቃቸው ግልጽ ቢሆንም በመካከላችን ግን ልዩነት የለም የሚል ምላሽ ሰጥተዋል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ጠቅላይ ሚኒስትር አብይ አህመድ ጋር በድርድር ላይ የተመሰረተ ተኩስ አቁም ይደረግ የሚል ጥያቄ ማንሳታቸውና ጀነራል ጻድቃንም ለሮይተርስ የነገሩ ተመሳሳይ መሆኑ የተናበበ ጉዞ ይኖሩ የሆን የሚል ጥርጣሬም አስከትለዋል ህዝባዊ ወያኔ ሀርነት ትግራይ በሰባት ነጥብ ከዘረዘራቸው ቅድመ ሁኔታዎች በትራ ቁጥር አንድ ላይ ይጠቀሰውና የአማራና ኤርትራ ኃይሎች ወደ ነበሩበት የመለሱ የሚለውን አንቶኒ ብሊንከንም ደግፈው ለጠቅላይ ሚኒስትር አብይ ማንሳታቸው የህዋት ቅድመ ሁኔታ በህዋት ሰዎች ከሚገለጸው በተጨማሪ በሌላ መንገድ ግፊት እየቀረበበት መምጣቱን መረዳት ተችሏል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሁሉም ሀይሎች ጊዜ ገደብ ያልተቀመጠለትና በድርድር ላይ የተመሰረተ አስቸኳይ ተኩስ አቁም እንዲያደርጉ ለጠቅላይ ሚኒስትር አብይ ደውለው መንገዳቸውን ማክሰኞ ለት ያስታወቀው የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት ነው የኤርትራ ና የአማራ ኃይሎች ከትግራይ እንዲወጡ እንዲያደርጉ በሰብአዊ ወንጀል የሚፈለጉትን በተመለከተም ግልጽ የሆነ አሰራርና ተጠያቂነት እንዲረጋገጥ መጠየቃቸው ተመልክቷል የኢትዮጵያ ውስጥ አይወሰንም ሆነ የውጭ ድንበር በኃይል ወይንም ህገ መንግሥትን በጣሰ መልኩ እንዳይለወጥ ማረጋገጥ እንዳለባቸው ለጠቅላይ ሚኒስትር አብይ እንደነገሯቸውም በመግለጫው ተመልክቷል ሁሉ አቀፍ የፖለቲካ ንግግር ለሀገሪቱ የፖለቲካና የዘር ክፍፍል አስፈላጊ ስለመሆኑም ማንሳታቸውን የአሜሪካ የውጭ ጉዳይ ሚኒስቴር ጽፈት ቤት መግለጫ ያስረዳል የፌዴራል ከፍተኛ ፍርድ ቤት በአሸባሪነት የፈረጀው የህዋት ቡድን አባላት ህንፃዎችን በገለልተኛ አካል እንዲተዳደር በወሰነው መሰረት ህንፃውን ኮሜርሻል ኖሚኒስ የተሰኘ ድርጅት ተረክቦ ሊያስተዳድር ውሳኔ ያስተላልፈው በዚህ በበቃው ሳምንት ውስጥ በአስቻለው ችሎት ነበረ በሰኔ ወር አጋማሽ የህወት ቡድን አባላት ንብረት የነበሩ ከ30 በላይ ህንፃዎችና የመኖሪያ ህንፃዎች በሰሜን እዝ ላይ ጥቃት መፈጸማቸውን አስመልክቶ በተከናወነ የወንጀል ምርመራና የሀብት ጥናት መሰረት በገለልተኛ አካል እንዲተዳደር ፍርድ ቤቱ ውሳኔ አስተላልፏል ዝርዝሩን ቀጥ እያቀርብላችኋሉ የፌዴራል ከፍተኛ ፍርድ ቤት በሽብርተኝነት የተፈረጀው ህዋት ቡድን አባላት ህንፃዎችን በገለልተኛ አካል እንዲተዳደር በወሰነው መሰረት ህንፃዎችን ኮሜርቻል ኖሚኒ ተረክቦ ሊያስተዳድር መሆኑ ተሰምቷል በሰኔ 2013 አጋማሽ የዋት ቡድን አባላት ንብረት የነበሩ ከሰላሳ 30 በላይ የንግድና የመኖሪያ ህንፃዎች በሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ በተከናወነ የወንጀል ምርመራና የሀብት ጥናት መሰረት በገለልተኛ አካላት እንዲተዳደሩ መወሰኑ ይታወሳል የኮሜርሻል ኖሚኒ የቢዝነስ ኦፕሬሽን ዳይሬክተር አቶ ገብረ ህይወት ጌታ ሁንን ዋቢ ያደረገው የሪፖርተር ዘገባ እንዳመለከተው እነዚህን ንብረቶች የማስተዳደር ጉዳይን አስመልክቶ ከጠቅላይ አቃቢ ህግ ጋራ ንግግር በማድረግ ላይ ይገኛሉ ንብረቶቹም የህወት አመራሮችና ደጋፊዎች በተለያዩ መሰረተ ልማቶችና ሲቪል ተቋማት ላይ ላደረሱት ውድመትና ጉዳት ለማካካሻነት የሚውሉ በመሆናቸው እንዲሁም የተጠርጣሪዎች ንብረት የያዙ አካላት የሚፈጽሙትን ምዝበ ራ ለመከላከል ሲባል በተጠረጠሩበትና በተከሰሱበት ወንጀል ፍርድ ቤት የመጨረሻውን ውሳኔ እስኪሰጥ ድረስ ገለልተኛ አካል እንዲያስተዳድራቸው አቃቢ ህግ ለፍርድ ቤት አቤቱታ በማቅረቡ መሆኑ መገለጹም አይዘነጋም የሰው ኃይል በማቅረብና ንብረት በማስተዳደር ከ አምስት ሺህ በላይ ለሚሆኑ ዜጎች በአብዛኛው በጥበቃና በጽዳት የስራ እድል በመፍጠር የተሰማራው ኮሜርሻል ኖሚኒስ እያከናወናቸው ባሉ ስራዎችና አገልግሎቶች በተገጠሙት ባሉ ተግዳሮቶች ዙሪያ ከባለድርሻ አካላት ጋር ሀምሌ አንድ ቀን 2013 ምክክር አድርጓል በሀገር አቀፍ ደረጃ ከ30 በላይ ቅርንጫፍ ቢሮ ያለው ተቋሙ ህንፃዎችን ማስተዳደርን ጨምሮ የሰው ኃይል በማቅረብና በሌሎች በ13 የስራ ዘርፎች ተሰማርቶ አገልግሎት በመስጠት ላይ ይገኛል ከጥቂት ወራት በፊት በህዝብ ተወካዮች ምክር ቤት በተደረገ ጥናት ኮሜርሻል ኖሚኒስ በስራ ላይ ላሰማራቸው ከ35 በላይ ሰራተኞች መንግስት ያስቀመጠውን የ28 የደመወዝ ክፍያ አሰራር ተግባራዊ ባለማድረጉ ምክንያት እስከ ሰኔ 32013 ያደረገውን የማስታወኪያ እርምጃ ለምክር ቤት እንዲያቀርብ መጠየቁም የሚዘል ኢትዮጵያ የህዳሴ ግድብ ሁለተኛ ዙር ሙሌት መሙላት የጀመረችው በዚህ በአገባንነው ሳምንት ውስጥ ነበር የጸጥታው ምክር ቤት በህዳሴው ግድብ ዙሪያ ኒውዮርክ ላይ ተወያይቷል በቱኒዚያ አቅራቢነት ለጥታው ምክር ቤት በቀረበው አጀንዳ ላይ አስተያየታቸውን የሰጡት የጥታው ምክር ቤት አባላት በአፍሪካ ህብረት የጀመረው ጥረትን ደግፈውታል የኢትዮጵያ የውሃ የመስኖና ኤነርጂ ሚኒስተር ኢንጂነር ስለሺ በቀለ እንዲሁም የግብፅና የሱዳን የውጭ ጉዳይ ሚኒስትሮች በአስረጅነት የተገኙበት የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ 15ቱ አባል ሀገራትና ሁለት የተባበሩት መንግስታት ተወካዮች የተሳተፉበትም ነበረም የኢትዮጵያ የውሃ የመስኖና ኢነርጂ ሚኒስትር ኢንጂነርስ በቀለ 65 ሚሊዮን ህዝብ በጨለማ ውስጥ ለሚኖርባት ኢትዮጵያ ግድቡ ያለውን ፋይዳ አብራርተዋል የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስን በህዳሴው ግድብ ዙሪያ የአሜሪካ መንግስትን አቋም ለጋዜጠኞች አስረድተዋል ለዝርዝሩም ሲሳ ያገና ኢትዮጵያ የህዳሴውን ግድብ ሁለተኛ ዙር ሙሌት በዚህ ሳምንት መሙላት መጀመሯ በቅድሚያ የተሰማው ከኢትዮጵያ ሳይሆን ከተወዛጋቢዎቹ የግርጌ ሀገራት ነበረ የአባይ ተፋሰስ የግርጌ ሀገራት ግብጽና ሱዳን ከኢትዮጵያ ን ያሉት ይፋ የማስታወሻ ግድቡ መሙላት መጀመሩን የሚያመለክት ሲሆን ዘግተው በወጡ መረጃዎች እንደተመለከተውም ኦፊስ የላዩ ደብዳቤ የተጻፈው ከኢትዮጵያው የውሃና መስኖ ሚኒስትር ኢንጂነር ስለሺ በቀለ ነበረ ሰኞ ሰኔ 28 2013 ጁላይ 5 ዶክተር ስለሽ በቀለ ለሱዳን የመስኖና የውሃ ሚኒስትር ፕሮፌሰር ያሲር አባስ ለግብጽ የመስኖ ሚኒስትር መሐመድ አብዱል በጻፉት ደብዳቤ የግድ ውሃ ሙሌት ሁለተኛ ዙር መጀመሩን ገልጸዋል በሐምሌ ወር 69 ቢሊዮን ኪዩቢክ ሜትር ውሃ ለመያዝና በነሐስ ወር ደግሞ ተጨማሪ 69 ቢሊዮን ኪዩቢክ ሜትር ውሃ ለመጨመር መታቀዱን በደብዳቤው ተመልክቷል ይህንንም የወቅቱ የአፍሪካ ህብረት ሊቀመንበርና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፌሊክስ ቴሸኬዲ እንዲሁም የአፍሪካ ኮሚሽን ሊቀመንበር ሙሳ ፋቂ ማሃማ በግልባጭ እንዲያውቁት መደረጉን መረዳት ተችሏል ኢትዮጵያ ሁለተኛ ዙር የግድብ ሙሌት መጀመሯን በተመለከተ ዕለቱኑ ለሮይተርስ መግለጫ የሰጡት የግብፅ የመስኖ ሚኒስትር ቃል አቀባይ መሐመድ ጋህኒም በግድቡ መሙላት ሳቢያ እስካሁን ውሃ ፍሰቱ ላይ ያየ ነው ተጽዕኖ የለም በማለት የተናገሩ ቢሆንም ሁለቱም መንግስታት ማለትም ሱዳንና ግብፅ እርምጃውን አውግዘዋል የተባበሩት መንግስታት የጸጥታው ምክር ቤት እንዲያስቆምም ጥሪ አቅርበዋል የተባበሩት መንግስታት የጸጥታው ምክር ቤት የወሩ ሊቀመንበር በሆነችው በፈረንሳይ ሰብሳቢነት የሚመራው የጸጥታው ምክር ቤት ሐሙስ ዕለት በጉዳዩ ላይ ተወያይቷል የጸጥታው ምክር ቤት ተለዋጭ አባል የሆነችው ቱኒዚያ ውሃ ሙሌቱ እንዲቆም ለጸጥታው ምክር ቤት አጀንዳ ማቅረቧ ታውቋል በተባበሩት መንግስታት ድርጅት የቱኒዚያ አምባሳደር ጣሪቅ ላዴቭ ከግብፅ የውጭ ጉዳይ ሚኒስትር ሳሜ ሹክሬ ጋር ኒውዮርክ ላይ ከተገናኙ በኋላ አጀንዳ ማቅረባቸውን ኢጂፕት ኢንዲፔንደንት ዘግቧል የግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ የጸጥታው ምክር ቤት የወቅቱ አባል የሆኑትን የአፍሪካ ሀገራት አምባሳደሮች ማለትም የኬንያ ና ኒጀርን ማነጋገራቸውም ታውቋል የሩሲያ ና ቻይና አምባሳደሮችን በማግኘት የመንግስታቸውን አቋም ያስረዱ ሳሜ ሽኩሪ የአሜሪካ የዩናይትድ ኪንግደም ና የፈረንሳይ አምባሳደሮችንም አነጋግረዋል የጸጥታው ምክር ቤት ከዚህ ቀደም ማለትም አምና ይህ አጀንዳ በቀረበበት ወቅት በአፍሪካ ህብረት በኩል እልባት እንዲፈልጉለት ማሳሰቡም ይታወቃል የአረብ ሊግ ግብፅና ሱዳንን በመደገፍ ለተባበሩት መንግስታት የጸጥታው ምክር ቤት የጻፈውን ደብዳቤ በመቃወም ኢትዮጵያ ለጸጥታው ምክር ቤት ደብዳቤ ልካለች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለጸጥታው ምክር ቤት በጻፉት ደብዳቤ የአረብ ሊግን ጣልቃ ገብነት በመተቸት ሶስታችንም የአፍሪካ ሀገሮች በመሆናችን ለአፍሪካ ችግር አፍሪካ መፍትሄ ያስፈልጋል ብለዋል የተዋበ መንግስታት የጸጥታ ምክር ቤት በህዳሴ ግድብ ዙሪያ ሐሙስ አምሌ 1 2013 ያደረገውን ውይይት የሶስቱን ሀገራት ምስክርነት በመስማት እንዲሁም ጉዳዩ የሚመለከታቸው የተባበሩት መንግስታት ድርጅት ኃላፊዎችን ማብራሪያ በማድመጥ ተጠናቋል የተባበሩት መንግስታት የጸጥታው ምክር ቤት በጉዳዩ ላይ መጨረሻ እልባት ይሰጣል ተብሎም ይጠበቃል የሶስቱ ሀገራት ተወካዮች ምስክርነት ሳይሰማ የተባበሩት መንግስታት ተወካዮች በአስረጅነት የቀረቡበትና አባል ሀገራቱም የአፍሪካ ህብረት ጥረት እንዲቀጥል በተናጠል ሀሳብ በሰጡበት መድረግ የኢትዮጵያን የመልማት መብትና የገርጌ ሀገራቱንም ስጋት እንደሚገነዘቡ አስታውቀዋል ከአሜሪካ ርዕሰ መዲና ዋሽንግተን ዲሲ ና አካባቢያ ተሰባስበው 365 ኪሎ ሜትር ተጉዘው ኒውዮርክ ከሚገኙ ኢትዮጵያን ጋር በጋራ በተባበሩት መንግስታት ዋና ጽፈት ቤት ደጃፍ ተቃውሞ ያሰሙት ኢትዮጵያውያን የጸጥታው ምክር ቤት በኢትዮጵያ መብት ላይ ስብሰባ ሊቀመጥ እንደማይገባ አሳስበዋል የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹኩሪ ዘለግ ያለውን ጽሁፋቸውን ሰፋ ያለ ጊዜ ወስደው በማንበብ ኢትዮጵያን ለድርድር ፈቃደኛ ያልሆነች ግብፅን ለማስራብ የተዘጋጀች በሚመስል መልኩ ያቀረቡትን ጽሁፍ የውሃና የመስኖ ሚኒስትሩ ኢንጂነር ስለሽ በቀለ መክተዋል የግብጽ የውጭ ጉዳይ ሚኒስትር ሳሜ ሽኩሪ ለንታገስ አንችልም ወደፊትም አንታገስም የሚል ዛቻ መሰል መልእክትም በመድረኩ አንጸባርቀዋል የህዳሴው ግድብ ኢትዮጵያውያን በላ በደምና በንባችን የምንገነባው ና ሚሊየን ሚሊዮን አልባ ዜጎችን የሚታደግ ፕሮጀክት መሆኑን የገለጹት ኢንጂነር ስለሽ በቀለ የህዳሴው ግድብ ተሰደው ሄዶ በእግራቸው ለሚመለሱ ዜጎችም ያለውን ፋይዳ አመልክተዋል In distinction from other projects, is the extent of hope and aspirations it generated for 65 million Ethiopians that have no access to electricity. It is also unique because the construction of this five billion dollar dam is financed by the blood, tears, and the sweat of ordinary Ethiopians. The right Dam built at the right place. for the betterment ታላቁ የህዳሴ ግድብ ከአፍሪካ በግዝፈቱ አንደኛ ከዓለም ሰባተኛ ደረጃ ላይ የሚገኝ ሲሆን በ1874 ስኩዌር ኪሎ ሜትር ላይ ያረፈ መሆኑም ታውቋል አምና 49 ቢሊዮን ኪዊክ ሜትር ውሃ የተሞላበት ታላቁ የህዳሴ ግድብ ዘንድሮ ተጨማሪ 135 ቢሊዮን ኪዊክ ሜትር ውሃ እንዲይዝ የታቀደ ሲሆን በዚህም ኃይል ማመንጨት ይጀምራል ተብሏል በአጠቃላይ ግድቡ ሲጠናቀቅ ውሃ የመያዝ አቅሙ 74 ቢሊዮን ኪቢክ ሜትር ውሃ ሲሆን ከ4 እስከ ሰባት ዓመታት ባለው ጊዜ ውስጥ ይሞላል ተብሎም ይጠበቃል ሲጠናቀቅም 6000 ሜጋዋት ኃይል እንደሚያመነጭም ይፋ ሆኗል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጠቅላይ ሚኒስትር አብይ አህመድን ማክሰኞ ለት በስልክ ማነጋገራቸውን በተመለከተ መግለጫ ያወጡት የሚኒስትር መስሪያ ቤቱ ቃል አቀባይ ኔድ ፕራይስ በዚህ ሁለት ከሰዓት ለጋዜጠኞች በሰጡት መግለጫ የኢትዮጵያ ጉዳይ በቅድሚያ የተነሳላቸው ነበረ ከጋዜጠኛው ጥያቄ መረዳት እንደተቻለው ለጥያቄው መነሻ ነው የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማክሰኞ ለት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መወያየታቸውን የተመለከተ ነበረ ይህንን በተመለከተ የአሜሪካ ውጭ ጉዳይ ሚኒስቴር በወጣው መግለጫ ስለ ህዳሴው ግድብ ስለማያነሳ በዚህም ላይ ተዋይተው እንደሆነና ኢትዮጵያ ግድቡን መምላስ ስለመጀመሮ ለአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ጥያቄ ቀረበ በውይይቱ የተነሱትን ጉዳዮች በመግለጫው ላይ ይፋ ማድረጋቸውን በማስተዋወቅ ቃል አቀባዩ ህዳሴው ግድ በተመለከተ የአሜሪካን መንግስት ማብራሪያ ቀጠሉ በሶስቱ አገራት ማለትም ኢትዮጵያ ግብጽና ሱዳን ዘላቂ የሆነ ስምምነት የሚያመጣ ትብብርና ገንቢ ጥረቶችን አሜሪካ እንደምደግፍ ገልጸዋል ሁሉም ወገኖች በግድቡ ዙሪያ የተናጠል እርምጃ እንዳያደርጉ ጥሪ በማቅረብ የተናጠል እርምጃ ውጥረት ያባብሳል በማለት አሳስበዋል ጋዜጠኛው ተቀበለና ጥያቄውን ቀጠለ ኢትዮጵያ ወሰደችው የተናጠል እርምጃ አደለምን ሲል ጠየቀ ኔድ ፕራይስ ለጉዳዩ ቀጥተኛ ምላሽ ከመስጠት ይልቅ በዲፕሎማሲያዊ ቋንቅ ሁሉም ውጥረት ከሚጨምር የተናጠሉ እርምጃ እንዲታቀቡ ማበረታታት እንቀጥላለን በማለት ለማለፊ ሞከሩ ቢሆንም የኢትዮጵያ ጉዞ ውጥረት የሚጨምር የተናጠል እርምጃ መሆኑን ለማመን ተገደዋል ግርድ ይ ስ ኮላቲ and constructive efforts by the parties involved. and that's Ethiopia, it's Egypt uh, and Sudan to reach an enduring arrangement uh, on the GERD. We understand, of course, the importance of the Nile waters to all three of these countries, and we continue to encourage a resumption of a dialogue that we hope is uh, productive uh, and substantive and constructive. Um, in doing so, all along we've supported the AU-led process. Uh, a process that aims to lower tensions, uh, that aims to facilitate productive negotiations, uh, and to enhance regional cooperation. Uh, we do uh, call on all parties to refrain from unilateral action. ዛሬ የለሹ የሀኪሞች ቡድን በትግራይ ሲያደርግ የነበረውን የሰብአዊ አገልግሎት በከፊል ማቆሙን ያስታወቀው በሳምንቱ መጀመሪያ ሰኞ እለት ነበረ ድንበር የለሹ የሀኪሞች ቡድን ኤምስፍ ሶስት ባልደረቦቹ ትግራይ ውስጥ መገደላቸውን ተከትሎ የገዳዮቹ አለመታወቅና በቂ ምርመራ አለመደረግም ለእርምጃው ምክንያት መሆኑን አመልክቷል የአኪሞቹ ቡድን በአዲግራት አክሱም በማዕከላዊና ምስራቅ ትግራይ እንዲሁም በአባያዲ ስራውን ማቆሙን አስታውቋል ለዝርዝሩም ሰውነት ተመስገን ከትግራይ ወቅታዊ ሁኔታ ጋር በተያያዘ በዓለም አቀፍ ሚዲያዎች ትኩረት ከተሰጣቸው ጉዳዮች አንዱ ድንበሬለሽ የሐኪሞች ቡድን በከፊል የትግራይ አካባቢዎች ስራ ማቆም መወሰኑን እየተመለከተ ነው ድንበሬለሽ የሐኪሞች ቡድን ኤምኤስኤፍ ሰኞ ለት ባወጣው መግለጫ እንደ ኤሮፓያን አጣጠር ሰኔ 24 2021 የተገደሉት ሶስት ባልደረቦቹን ግድያ በተመለከተ አስቸኳይ ምርመራ እንዲጀመር ጥሪ አቅርቧል አባላቶቻችን ከተገደሉ ሁለት ሳምንታት ተቆጠረ ነገር ግን እስካሁን ሀላፊነት የወሰደ ወገን የለም የአሟሟታቸውም ሁኔታ ግልጽ አይደለም ያለው ድንበር የለሽ የሐኪሞች ቡድን በዚህ ማሳሰቢያ በከፊል የትግራይ አካባቢዎች ተግባሩን ማቋረጡን ገልጿል አዲ አድግራት አክሱም እንዲሁም በማዕከላዊና ምስራቅ ትግራይ አገልግሎቱን ማቋረጡን የገለጸው ኤምኤስኤፍ በሌሎች ባልተጠቀሱት የትግራይ አካባቢዎች ግን ተግባሩን እንደሚቀጥል አመልክቷል የሰብአዊ እርዳታ መቋረጡ በህብረተሰቡ ላይ የሚያመጣውን ተጽዕኖ በተመለከተም በቀደሙት ጊዜያት የሰራውን በማነጻጸሪያነት አንስቷል በአቢያ አድግራትና አክሱም ብቻ ባለፉት 6ድስት ወራት ለ9440 ሰዎች አስቸኳይ ሕክምና ለ763 ሰዎች ደግሞ የቀዶ ሕክምና አገልግሎት መስጠቱን እንዲሁም 330 ሴቶችን ማዋለዱን ገልጿል ለ1444 ሰዎች ደግሞ የአይምሮ ጤና መታወቅ ድጋፍ ማድረጉን አመልክቷል ከሁለት ሳምንት በፊት ትግራይ ውስጥ የተገደሉት የድንበር የለሽ ሐኪሞች ቡድን አባላት የድንገተኛ ጊዜ አስተባባሪ ማሪያ ሄርናንዴዝ ረዳት አስተባባሪ ዮሐንስ ሃለፎ ምረዳ ና ሹፌራቸው ቴድሮስ ገብረ ማርያም ናቸው ስፔናዊቷ ማሪያ ሄርናንዴስ የ35 ዓመት ስትሆን እንደ ኤሮፓያን አጣጠር 2015 ድንበር የለሽ የሐኪሞችን ቡድን ከተቀላቀለሽ በኋላ ቀውስ ባለባቸው ሀገራት ማዕከላዊ አፍሪካ ሪፐብሊክ ደቡብ ሱዳን የመንና ኢትዮጵያን ጨምሮ በብዙ ሀገራት ማገልገሏን መረዳት ተችሏል የ30 ዓመቱ ኢትዮጵያዊው ዮሐንስ ሀለፎ ረዳ ድንበር የለሹን የሐኪሞች ቡድን የተቀላቀለው ከትግራይ ቀውስ በኋላ ሲሆን የአቢ አዲ ፕሮጀክት ረዳት አስተባባሪ ሆኖ ሲሰራ ቆይቷል ቀደም ሲል በደቡብ ምስራቅ ትግራይ የሳምረ ሆስፒታል ሜዲካል ዳይሬክተር እንደነበረም ተመልክቷል በሹፌርነት እያገለገለ እያለ የተገደለው የ37 አመቱ ቴዎድሮስ ገብረ ማርያም ትውልድና እድገቱ በሚሰራበትና በተገደለበት አዲ አካባቢ መሆኑ የተገለጸ ሲሆን ኤምኤስኤፍን በተቀላቀለ በአንድር መገደሉም ተመልክቷል በመጨረሻ በኢትዮጵያ የአሜሪካ አምባሳደር የነበሩ አምስት የቀድሞ ዲፕሎማቶች በኢትዮጵያ ወቅታዊ ሁኔታ ላይ መግለጫ የሰጡት ባሳለፍነው ሳምንት ውስጥ ነበረ አምስቱ ዲፕሎማቶች በኦል አፍሪካን ባወጡት አጭር ማስታወሻ ሁለቱም ወገኖች የቶክስ አቁም አድርገው የውጭ ሀገራት ከግጭቱ አካባቢዎች እንዲወጡ በትግራይ ቀጣይ ሁኔታና ለዘላቂ ሰላም እንዲወያዩ ጥሪ አቅርበዋል የሰላሙን መራገጥ ተከትሎም ሁለቱ ወገኖች ያሳተፈ ዓለም አቀፍ ጉባኤ በማካሄድ ለተጎዱ አካባቢዎች የድጋፍና መልሶ የማቋቋም ስራ እንዲሰራ ጥሪ አስተላልፏል በትግራይ የተፈጸመውን የሰብአዊ መብት ረገጣ በተመለከተ በተባበሩት መንግስታት የሰብአዊ መብት ኮሚሽን እና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ የሚያደርጉትን ምርመራ እንደሚደግፉም አስታውቀዋል ጥሪውን ያቀረቡት አምስቱ የቀድሞ የአሜሪካ አምባሳደሮች ዴቪድ ሺን ቪኪ ሃድስተን ፓትሪሺያ ሃስሌት ኦራሊያ ብራዚል ቲ ቦርናዥ ናቸው እነዚህ አምስቱ አምባሳደሮች በአጠቃላይ 13 ዓመታት ያህል በኢትዮጵያ የአሜሪካ አምባሳደር ሆነው አገልግለዋል ውድ የኢትዮጵያ ስራይ ቴሌቪዥን ተከታታዮች ነው ሳምንትን አበይ ዜናዎች አጥር አድርገን የዳሰስንበት የዛሬ ድርጅታችን በዚ በቃ ሳምንት ሳምንት የሚያፈራቸው አበክ ሴቶች መልሰ እገናኛለን እስከዛው ሸርና ሰላም ሁሉ ለእናንተ ይሁን ኢትዮጵያ በፍቅር በሰላምና በአንድነት ለዘላለም ትኑር ጤና ያስጥልን